كأدماس باشاقر Spain vain desert side, their Irish mob, their undervide. We call them the Amish. Shunning modern advancements, they drive horses and buggies and live without electricity. عالم إلت بلت يتلو تشنو مشتو سينغا عدس كنت عدس نغر يمي سما بتكزينو Globalization لولاوي نت سافتو يالم زبو چانونوار اجيقون ممساسل نيزوال يالم إيكونومي ببتاوراري نت يمززورو يبزو تكلونوجوش مفلق عدقمو أميريكانات تاريا بزيش مدر كبزاوي تكلونوجي لوت عالقو عدسن بلو كالم غلل بلو يمي نورو ما عبر سبو تشالوم النزيز بوچ سماي كزافيون ايروپلان هنا يمدرون مكينا عايشوم تلبجن اي ملكتوم لراديو ميميون جورو الله چوم كمبيترنا سلك ملي بجات چوم تمرتس بيون عندسو مان ببنا مزعف كچالة مسرتاوي يهساب سليتو چناوكو ስምንተኛ ክፍል ከደረሰ ከዚያ በላይ ምን ሊረባው ይላሉ? ባጭሩ ለነዚህ ህዝቦች ከሰፊው ዓለም ጋር መገናኘት መቀላቀልን አይፈልጉም። መገለል መነጠልን ይፈልጋሉ። ባለም የበዛው ዓለማዊ ሥራ ያስታል። የዘላለማዊ እረፍት ቁልፍን ያስነፍጋል ባይናቸው። እነዚህ ህዝቦች አሚሽ ተብለው ይጠራሉ። በአንደኛ ህይወታቸው የተመሰረተው በርሻ ላይ ነው። እንስሳትንም በቀርሞ በአባቶቻቸው መንገድ ያረባሉ። ጥንካራ ማህበራዊ ስርዓት ያላቸው ማህበረሰቦች ናቸው። የተወደዳቸው አርማጮቻችን በዛሬው የአርማስ ባሻገር ዝግጅታችን ወደ ሰሜን አሜሪካ ተሻግረው ከጠራማውን ያሚሾች መንደርና አስገራሚውን አኗኗራቸውን ይቃኛል። ለ300 አመታት ዝምተኛው የምድር ኗሪዎች ተብለው ይጠሩ ነበር አሚሾች ምክንያቱም ከተቀረው ዓለም ክፍል ጋር ግንኙነታቸው ለጥቂት አስፈላጊ ነገሮች ብቻ ነው አሚሾች ዓለማዊ የሚሏቸው ሰዎች በመኖሪያ ስፍራቸውም ሆነ ቤታቸው ይመጡ ዘንድ አይፈቅዱም እነሱም ከማህበረሰባቸው ውጪ ከክልላቸው ያለ ምክንያት መውጣትም አይችሉም ስለዚህም ስለነዚህ ህዝቦች ብዙ ማወቅ አይቻልም ነበር ታዲያ ያለም ነገር ያስቆብልላቸው በተለያዩ ምክንያቶች የሚመለከቷቸውን ሰዎች ህይወት ያማልላቸው ከማህበረሰባቸው አፈንግጠው ይወጣሉ። ከነዚህ መሃል አንዱ ኢሊ ዮደር ነው። ወላጆቹ ካላቸው እሱ በቁጥር ከማያቃቸው ወንድምና እህቶቹ ጋር ባሚሽ ስለመግባር አንጸው ነበር ያሳደጉት። 18 ዓመት ሲሞላው ግን ልቡ አመጸ። ያሚሽ ቀየውን ለቆ ሰፊውን ዓለም መቀላቀልን ተመኘ። እና ማደረገው ባንድ ሰው እርዳታ ያሚሽ ልብሱን እንደለበሰ ሰፈሩን ትቶጣ ይውሳኔው ቀላል አይደለም እስከ ዘላለሙ ከእናትና አባቱ ከህትና ወንድሞቹ ተወልዶ ካደገበት ቀይ ጋር ላንዲና ለመጨረሻ ጊዜ ነው የሚቆራረጠው ያሚሽ መንደርን ጥሎ አፈንግጦ ይወጣ ተመልሶ መግባት አይችልም ባሚሾች እምነት ገዳማዊ የሚመስለውን አኗኗር ትቶ ወደ ዓለም መውጣት ስርየት የሌለው ኃጢአት ነው ባሚሾች ዘንድ የሰው ነፍስ ማጥፋት ይቅር ሊባል ይችላል ይሆናል አሚሽነትን መካድና መኮብለል ግን ከፈጣሪ ቤት ማፈትለክ ገነትን ትቶ ወደ ሲኦል መንደርደር ነው አሚሾች ባለባበሳቸውና ባቋቋናቸው ሊለዩ ይችላሉ ልብሳቸውን ራሳቸው በየመንደሮቻቸው ይሰራሉ ወይንም ያሰፋሉ እንጂ ዓለማዊ ልብስ አይለብሱም አብዛኞቹ ጥቁር ቀለም ያለው ልብስን ይመርጣሉ የወይን ጠጅ ሰማያዊ ቡና ግራጫ ቀለሞችንም ይደባልቃሉ ወንዶቹ ብዙ ጊዜ ጥቁር ጨርቅ ሱሪ ባለማንገቻ
ليلا قلم يالو شميزنا ጥቁር ሰደርያ ያዘውትራሉ ከብ ባርኔጣም አይለያቸውም ሲማቸውንም አይቆረጡምና ያብዛኞቹ የረዘመ የተንሸረገገ ነው የላኛው ከንፈራቸውን ጺም በእንግሊዘኛው ሙስታሻቸውን ግን ሙልጭ አርገው ይላጫሉ ልብሳቸው ምንም አይነት ኪስ እንዲኖረውም አይፈቀድም ምክንያቱም ኪስ ያለው ልብስ የለበሰ በኪሱ ያልተገባ ቃ ሊይዝ ይችላል ስለሚሉ ነው ሴቶቹ ረጅም ቀሚስ ይለብሳሉ በቀሚሳቸው ላይ ሳሳ ያለ ምግብ ስራ ላይ የሚለበስ የሚመስል ሽርጥም ይደርቡበታል ጸጉራቸው ላይ ነጭ ቆብ ነገር መሰለም ጣል ያደርጋሉ አብዛኞቹ ሴቶችና ልጆች ጫማ ማይጫሙም ባዶ እግራቸውን የሚጓዙት ያ ማይ ሆንሲ አለስ ብሎና ዲቨስና ዲቭነት ካ I had all cats, so I smoked 10 of them. That one's satisfying. As each man finishes putting his horse up in the barn and joins the other men outside, Zotrihut, Amishoch, Betwat, Beta Christiani Genyalum, Abatoch, Beferasimikotet, Gara Cholai, Balabitana, Lejuchachonizo, Ider Salum, Farasun, Kagari Waslekau, Kaliloch, Farasuch Gardebalko Astro. አባትና ወንዶች ልጆች ወደ ወንዶቹ እናትና ሴት ልጆች ደግሞ ወደ ሴቶቹ ይደባለቃሉ። አባት ጓደኞቹን ሲያገኝ ጉንጫቸውን እየሳመ ሰላምታ ይሰጣል። ከዚያም ወሬ ይጀምራል። ያምሾች ወሬ በብዛት ስለአየር ጸባዩ፣ ስለ ሰብል ምርት፣ ስለ አካባቢያቸው ስለተፈጠረው አዲስ ነገር ነው የሚያወጉት። ሲያወሩም ድምጻቸውን ዝግ አድርገው በርጋታ ነው። አምሾች ወደ አሜሪካ ምድር ከመግባታቸው በፊት በጀርመን እንዲሁም በስዊዘርላንድና ኔዘርላንድን የመሰሉ ሀገራት ውስጥ ይኖሩ ነበር። ታዲያ በአውሮፓ ሀገራት በነበሩ ግጭቶች በሃይማኖታቸውም ላይ ጫና በመድረሱ ለእርሻቸው የሚሆን ሰፊ መሬትን ፍለጋ ከ300 ዓመታት በፊት በስደት አሜሪካ ምድርን ረገጡ። አሚሽ የሚለው ቃል ማህበረሰቡን ብቻ ሳይሆን ሃይማኖታቸውንም የሚገልጽ ነው። በፈረንጆቹ 1693 በተደረገ መከፋፈል ጃኮብ አማን የተባለ ሰው አማን ከሚለው ስሙ በመነሳት አሚሽ የተሰኘው ቡድን መሰረተ። አሚሽ የራሱን ቡድን ሲመሰርት የተቀረው ደግሞ ሜኖናይትስ ተሰኙ። ሜኖናይትስ እንደ አሚሽ ሁሉ ወደ አሜሪካ የተሰደዱ ናቸው። በአመዛኙ ነገር ቢመሳሰሉም አሚሾች እጅግ ወግ አጥባቂዎች ናቸው። ሜኖናይትስ ደግሞ ለዘብተኛ አዳዲስ ቴክኖሎጂዎችን የሚከተሉ ናቸው። እነዚህ ሁለቱ ማህበረሰቦች በአሜሪካ ይኖራሉ። የሁለቱ እምነቶች ግንድ ፕሮቴስታንቲዝም ሲሆን ዋነኛ ልዩነታቸው በሃይማኖቱ ትግበራ አኗኗር ላይ ነው። አሚሾች በአብዛኛው ፔንስልቬኒያ በተሰኘው የአሜሪካ ግዛት ይኖራሉ። በኦሃዮና በኢንዲያናም እንዲሁም እርስ በርስ ለመግባባት ፔንስልቬኒያን ደች የተሰኘውን ቋንቋቸውን ይጠቀማሉ። ይህ ቋንቋ የጀርመን ልዩ የሆነ የአነጋገርም ዘይቤ ነው። አሚሾች ማምለኪያ ቤተ ክርስቲያን የላቸው። በእነሱ እምነት ቤተ ክርስቲያን ህንፃውን ሳይሆን ያማኙ ሰውነት ነው። ታዲያ ዘወትር እሁድ ቤተ ክርስቲያን እያሉ የሚሄዱት ወደ አንድ ሰው ቤት ለመሰባሰብ ነው። በየተራ በየሳምንቱ በየሰው ቤት አምልኮ ይደረጋል። ጥብቅ ማህበራዊ ግንኙነት ስላላቸው ሴቶቹ ቀድመው ያምልኮ ስፍራውን ተሰባስበው ያጸዳሉ። እሁድ ከሰዓት ደግሞ የመጠያየቃ ወዳጅ ዘመድን የማያ ጊዜ ነው። ወደ አምልኮ ቤቱ ከመግባታቸው በፊት አዋቂ ወንዶች ለብቻቸው ይደረደራሉ። አዋቂ ሴቶቹም ለብቻቸው ተደርድረው ይቆማሉ። ከዚያም የሃይማኖት አባት ወደ ሴቶቹ ያመሩና ከዳር ጀምረው ሁሉንም በተራ ይጨብጧቸዋል። ከዚያም ሴቶቹ ቀድመው ወደ ክፍሉ ገብተው ይቀመጣሉ። ከዚያም ወንዶቹ ባርኔጣቸውን አውልቀው ውጭ በማስቀመጥ ወደ ውስጥ ይዘልቃሉ። ገብተውም የተቀመጡትን ሴቶች እየዞሩ ጨብጠው ቦታቸውን ይዛሉ። በዚህ ሰዓት መነጋገር አይፈቀድም። የሚሰማው የወንበር ድምጽና ኮቴ ብቻ ይሆናል። ያንዳንዱ ያምሽ ቤተሰብ ላምልኮ የሚሆን ስፍራና በቂ ወንበር ሊኖረውም የግድ ነው። አዋቂዎቹ ገብተው ከጨረሱ በኋላ ወጣቶችና ልጆች በተራቸው ገብተው ወንበራቸውን ይዛሉ። ያምልኮ ስርዓቱ የሚጀምረው ከዚህ በኋላ ነው። Yeah.
አምሽዎች ወደ አሜሪካ ሲገቡ ቁጥራቸው ከ500 ይበለጠ ከ1000 ያነሰ ነበር። አሁን ቁጥራቸው ግማሽ ሚሊዮን ሊጠጋ ጥቂት እንደቀረው ይገመታል። ብዙ ተባዙ ምድርንም ሙሉዋት የሚለው መጽሐፍ ቅዱሳዊ ቃል ስለሚተገብሩ ምንም አይነት የወሊድ መከላከያ ማይጠቀሙም። አንድ ሰው 10 እና ከዛ በላይ ልጆችም ይኖሩታል። በፈረንጆቹ 2050 ያሚሾች ቁጥር 1 ሚሊዮን እንደሚደርስም ይገመታል። ስራታቸው የተለያየ ስራትን በውስጡ ያዘ ነው። ቅዳሴ፣ መጽሐፍ ቅዱሳዊ ትምህርት፣ ስብከት፣ ምስክርነትና ዝማሬ። ስራቱን እንደጨረሱ ልጆች ወደ ውጭ ወጥተው ጨዋታ ይጀምራሉ። አዋቂዎቹ አግዳሚ ወንበሮቹን ወደ አንድ ይሰበስባሉ። ለምሳ ግብዣ ጉድ ጉድ ማለትም ይጀምራል። ጸሎት ተደርጎ መመገብም ይጀምራሉ። ማዕዱ ሲጠናቀቅ አመስግነው ይጨርሳሉ። በመጨረሻም ወደ ቤት መሄዱት ጋሪያቸውን ከፈረሳቸው አዋደው ጉዞ ይጀምራሉ። ሌሎቹ በተለይ ወጣቶቹ ግን ይቆያሉ። ወጣቶቹ የመዝሙር ሰዓት አላቸው። በመዝሙሩ ሰዓት ዋነኛ ተሳታፊዎቹ ወጣቶች ናቸው። የፍቅር አጋር ፍለጋ መተጫጨት ብዙ ጊዜም የሚጀምረውም በዚህ ወቅት ነው። በመዝሙር ወቅት መከጃጀል መጠቃቀስም ይኖራል። ወንዶቹ በአንድ በኩል ተርታውን ተቀምጠው ሴቶቹም ከፊታቸው በሌላኛው ወንበር በቅርበት ይቀመጣሉ። የመዝሙሩ ስርዓት ከተጠናቀቀ በኋላ ወንዱ የከጀላትን ሴት ይዞ ይሄዳል። አሚሾች ሲጎረምሱ ወላጆቻቸው የራሳቸውን ፈረስና ጋሪ የሚሰጧቸዋል። ስለዚህም የወደዳትን ሴት ይዞ የሚሄደው በፈረሱ በሚጎተተው ጋሪው ነው። ጎረምሳው ይዟት የሚሄደው ወደ ቤተሰቦቿ ቤት ነው። ቤት ውስጥ ገብቶ ያወራሉም ይጫወታሉም። ሲመሽ ወደ ቤቱ ይመለሳል። በዚህ መልኩ ግንኙነታቸው አድጎ ወደ ትዳር ያምራሉም። በአሚሾች ዘንድ የጥምቀት ቀን ልዩ ትርጉም አላት። አንድ ልጅ 17 ዓመት ሲሞላው አውቆ መጠመቅ አለበት ይላሉ። ከጥምቀቱ በፊት ደግሞ በየሳምንቱ እሁድ የሚሰጥ ትምህርትን መከታተልም ያስፈልጋል። የቤተ ክርስቲያን አባቶች ያሚሽ ባህልንና ወግን ሃይማኖትን መጠበቅ ለምን እንደሚያስፈልግ በዝርዝር ያስረዳሉ። በአሚሾች ዘንድ ዋዛ ፈዛዛ መሆን ቦታ የለውም። ለጥቃቅን ነገር ሁሉ ቦታ ይሰጣሉ። ካለባበስ ጀምሮ የሕይወት ዘይቤ ምን መምሰል እንዳለበት፣ የቤተ ክርስቲያኗ ሕግ መጠበቅ እንዳለባቸው ይነግሯቸዋል። ይህ ሲጠናቀቅ በቤተ ክርስቲያን ፊት እድሜ ልካቸውን ከቤተ ክርስቲያን ቃል ላይወጡ ያሚሽ ያኗኗር ዘይቤና ባህልን ከአባቶቻቸው የተቀበሉትን ሊያስቀጭሉም ተንበርክከው ቃል ይገባሉ። ታዲያ የሰው ልጅ ማጥፋቱ አይቀርምና ስህተት የሰራ ቤተ ክርስቲያኑ ፊት ቀርቦ ጥፋቱን መናዘዝ ይጠበቅበታል። ያ ሰው ጥፋቱን ከተናገረ በኋላ የቤተ ክርስቲያኑ አባላት ይቅር እንበለው አንበለው ብለው ድምፅ ይሰጡበታል። ታዲያ ጥፋቱ የገዘፈው ሆኖ ይቅርታ ያረገለት ሰው ካነሰ ከማህበረሰቡ ለተወሰነ ጊዜ እንዲገለልም ይደረጋል። የአሚሾች ህልም ሰማያዊ ዙፋን ላይ መንገስ ነው። ምድር ጊዜያዊ መኖሪያ ናት፣ ቤታችን በሰማይ ነው ብለው በጥብቅ ያምናሉ። ይህንንም ደግሞ የሚያሳኩት በቤተ ክርስቲያናቸው አማካኝነት ነው። ከቤተ ክርስቲያን አፈንግጦ የገቡትን ቃል ማጠፍ ወይንም መሳት ደግሞ ሰማያዊ መኖሪያቸውን እንደ ማጣት ነው። ለዚህ ነው አሚሾች ከዘመናዊ ትሩፋቶች ጋር በሙሉ ተኳርፈው ሰይጣናዊ በረከቶች ጋር ህብረት የለንም በማለት እንደ ጥንት አባቶቻቸው መኖርን የሚመርጡት። የአሚሾች የኢኮኖሚ ዋስትና መሰረት እርሻ ነው። ልክ እንደ አባቶቻቸው ፈረስ ጠምዶ ያርሳሉ። ልጆች ከአባቶቻቸው ጋር በመሆን እርሻ ይውላሉ። አስተራረሱን፣ አረማረሙን፣ አጨዳውን፣ ውቂያውን የሚለምዱት ገና በአፍላነታቸው ነው። አሚሾች በሥራ ቀልድ አያውቁም።
ገና ወብሳይን ጫጫ ከመኝታቸው ተነስተው በስራ ይጠመዳሉ። በአሜሪካ የሚያርሱት ሰፊ መሬት እንደልብ ቢያገኙም እነሱ ግን የቤተሰባቸውን ቁጥር በግምት አስገብተው ቤቴን የሚያስተዳድርልኝ በቂ ነው ባይናቸው አይስገበገቡም። ሀብት ላፍራ ብለው ቅንጡ ኑሮን አይፈልጉም። የቤት እንስሳትንም ያረባሉ። አሚሾች ፍሮሊክ የሚሉት ነገርም አላቸው። በእኛ ደቦ እንደማለት ነው። አንድ ሰው እገዛ ሲፈልግ በርከት ብለው ያግዙታል። እርሻ ሆነ ቤት ግንባታ ላይ በደቦ ሆነው ያጣደፉታል። በቤት ግንባታ ስመጥር ናቸው። የገዛ መኖሪያ ቤቶቻቸውን፣ ጋጠዎቻቸውን፣ ቤተ ክርስቲያናቸውን የሚገነቡት ራሳቸው ናቸው። አናጢነት በደማቸው ውስጥ ያለ ነው የሚመስለው። ከመሰረቱ እስከ ጣሪያው ድረስ በድንቅ ሁኔታ አሳምረው ይገነባሉ። አናጺነት የገቢ ምንጫቸውም ነው። ከቀያቸው ወጥተው ለዓለማዊ ሰዎች ተቀጥረው ቤቶችንም ይገነባሉ። ጠንካራ ሰራተኛ፣ አመጽ የማይወዱ ሰላማዊ ስለሆኑ ፈላጊያቸውም ብዙ ነው። የአሚሽናቶች የቤቱን ሥራ ማብሰሉን፣ ማጽዳቱንና ልጆች መንከባከቡን ይሠራሉ። እርሻ ላይ ባሎቻቸውን ያግዛሉ። የእጅ ሥራዎችን በተለይም ስፌትንም ይሠራሉ። መምህርትነት ሴቶች የሚመርጡት ሌላው ሙያቸው ነው። ሴት ልጆችም እናቶቻቸውን ተከትለው ሙያ የሚለምዱት በልጅነታቸው ነው። አሚሾች የኤሌክትሪክ መብራት ይሉት ነገር አይወዱም። ፋኖስና ማሾ የብርሃን ምንጫቸው ነው። መኪና ይሉት ነገር ወደ ቀያቸው ይመጣ ዘንድም አይፈልጉም። ለመጓጓዣ ጋሪያቸውን ይጠቀማሉ። እርሻቸውን በትራክተር ማሳረስም ፈጽሞ አይታሰብም። ሌሎች ሕይወት አቅላይ ማሽኖችንም ፍጹም አይጠቀሙም። የእጅ ስልክ አይዙም። በሰፈራቸው የጋራ አንድ የቤት ስልክ ሊኖራቸው ይችላል። እጃቸውም ላይ ሰዓት አያጠልቁም። ይልቁንም የኪስ ሰዓት መያዝ ይፈቀድላቸው ይሆናል። ፎቶ መነሳትንም አይፈቅዱም። ፎቶ መታበይን ያመጣል፣ ከአምላክ ያራርቃል ባይ ናቸው። ሬዲዮ፣ ቴሌቪዥን ለአሚሾች አይበጅም። አሚሾች ፍጹም ሰላም ወዳድና ጦርነት የሚባል ነገርን አምርረው የሚጠሉ ናቸው። የአሜሪካ መንግሥት ይህንን አውቆ ለወታደርነት አይመለመላቸውም። የአሜሪካ መንግሥት ለዜጎቹ የሚሰጣቸውን አገልግሎቶች እንደ የሕክምና መድን፣ የማኅበራዊ ደህንነት ጥቅማጥቅሞችን አሚሾች አያገኙም፣ አይፈልጉምም። የአሜሪካ ነዋሪነት መታወቂያም የሌላቸው በርካታ ናቸው። ምክንያቱም ፎቶ መነሳት አይፈልጉምና። አሚሾች ለመንግሥት ግብር አይከፍሉም ተብሎ በስፋት ይወራል። ይሁንና ይህ ግን መሠረት የሌለው ወሬ ነው። አሚሾች ከመንግሥት ምንም ባይቀበሉም ከሚያገኙት ገቢ ላይ ግን ለመንግሥት የሚጠበቅባቸውን ሁሉ ያደርጋሉ። በአሚሾች ዘንድ ትዳር ከመሠረቱ በኋላ ፍቺ ይሉት ነገር አይፈቀድም። ተጋቢዎች ቀድሞውኑ ጸባይ ለጸባይ ተጠናንተው ይጋቡ ዘንድ ዕድል ይሰጣቸዋል። በመሃላቸው መቃቃር ቢፈጠር ጉዳዩን አጢኖ ክፍተቱን አስተውሎ እርቅ ይወርድ ዘንድ ይሠራሉ። ጋብቻ ክቡር ነውና ማኅበረሰቡ በመሃል በመግባት ችግር ያለበትን ትዳር ይቀጥል ዘንድ ያደርጋሉ። አሚሾች እንዲህ ባለ ጥብቅ ሥነ ምግባርና ወግ አጥባቂነት ኑሯቸውን ይገፋሉ። በአንዳንድ የአሜሪካ ግዛት የሚኖሩ አሚሾች ግን አንድ እርምጃ ወደፊት ያስፈልጋል ብለው አንዳንድ ሕይወት አቅላይ የቴክኖሎጂ በረከቶችን መጠቀም የጀመሩም አሉ። ቃልኪዳን ተክልዬ ነበርኩ። ሰላም።